የህትመት ጥቆማ በዛሬው የህትመት ጥቆማችን በፍትህ መጽሔት ላይ በኤርሚያስ ለገሰ ትዝታ ዘመለስ ወበረከት በተሰኘ ርዕስ የቀረበ ጽሑፍ አለ። የመጀመሪያ ክፍሉን ወደ እናንተ እናደርሳለን። አብራችሁን ቆዩ። በድህረ ምርጫ 97 ከድርጅታዊ ውድቀታችን ለማገገም አባላት ምልመላ ላይ መጠመድ እንዳቅጣጫ የተቀመጠ በመሆኑ በጠቅላይ ሚኒስትሩ ጽህፈት ቤት ለዚህ ጉዳይ የአዲስ አበባ ካድሬዎች ተሰባስበናል። አቶ መለስ ስለ አባላት ምልመላ ረዘም ያለ ገለጻ ሰጠ። በከተማው የሚሰራው ስራ በመላ ሀገሪቱ ለመፈጸሙ እንደ ናሙና ስለሚወሰድ በተቀናጀ መንገድ መተግበር እንዳለበትም አሳሰበ። በአዲስ አበባ መውደቅ በመላ ሀገሪቱ መውደቅ ስለሆነ በጥብቅ ዲሲፕሊን በሚወጣ ቅድመ መመራት እንደሚገባም ተናገረ። የአቶ መለስ ገለጻ ቢገባኝም አፈጻጸሙ ላይ ችግር እንደሚኖር ስለታየኝ የምልመላው የትኩረት ቦታ የት ቢሆን ይሻላል? ለጊዜው የመኖሪያ መዋቅር ነው በተግባር ላይ ያሉት። የመንግስት መዋቅሩ የተዳከመ ነው። በዛ ላይ በመንግስት ስልጣን ላይ ስለሌለን አባሎቻችን በምንፈልገው ልክ ማግኘት አንችልም የሚል አንድምታ ያለው ጥያቄን አቀረብኩኝ። አቶ መለስ ወደኔ እየተመለከተ በከተማይቱ ኢሃዲግ የሚባል ፍጡር ስለሌለ ዋነኛ አቅጣጫ ጥራት ያለው ድርጅት መፍጠር ይሆናል። ድርጅት ለመፍጠር ደግሞ አጥንት ወይም ስኬሌተን ለማቆሙ ስራ ቅድሚያ መሰጠት ይኖርበታል። የከተማው አጥንቶች የመጀመሪያ ዲግሪ ያላቸው ወጣቶች በመሆናቸው እነሱን አድኖ በቀበሌ ደረጃ እስከ 25 የሚደርሱ አባላትን የመመልመል ስራ ቁልፍ ተግባራችን መሆንም አለበት። በሂደት ስጋው እየመጣ እንደሚለጠፍባቸውና አጥንቶቹንም ይህንን ለመሸከም የሚያስችል ቁመና እንዲኖር ማድረግም ተገቢ ነው። ስጋ የተባሉት ከወጣቶች ውጪ ያሉ የከተማው ነዋሪዎች ናቸው በማለት መልስ ሰጠኝ። ሌላ እጅ ተቀስሮ ተመለከተ። ታጋይ ይሳቅ ቆሪጥ ነበር። ይሳቅ የተቆረጠች እጁን በተንዘላዘለው የኮቱ እጀታ ውስጥ ያነቃነቀ መልስ አሁን ያስቀመጥክልን ያለው አቅጣጫ የሚሰራ ነው። እኔ ከመመራው የወጣቶች ሊግ ጋር እንዳይጋጭ ምን እናድርግ? ለመረጃ እንዲሆነ የወጣቶች ሊግ 12000 ደርሷል አለ መልስ። የወጣቶቹ መብዛት ከነችግሩም ቢሆን መጥፎ አይደለም። ከነሱ ውስጥ በዲግሪ ተመረቁትን በመለየት ወደ ዋናው መዋቅር እንዲካተቱ አድርጉ። ሌሎቹን ለጊዜው ለአጃይብነት ብቻ ተጠቀሙ። ከጤነኛ በሽተኛ ስለሚበዛ ወደፊት መራገፉ አይቀርም በማለት ለይሳቅ ቆሪጥ ምላሽ ሰጠው። ሌላ እጅ ደግሞ ሲወጣየው ታጋይ ጸሃይቱ ባህታ ነበረች። ከልምድ እንደተረዳሁት ይሳቅ ቆሪጥ አስተያየት ከሰጠ አሊያም ጥያቄ ካቀረበ ቀጥሎ የምትጠይቀው ወይም ደግሞ አስተያየት የምትሰጠው እርሷ ናት። እርሱም ቢሆን እንደዚያው ነው። ፉክክራቸው ጫፍ የረገጠ ነው። አንደኛው ከሌላኛው የተሻለ መስሎ ለመታየት የማይቆፍሩት ጉድጓድ የለም። የአንደኛው ጥንካሬ ሌላኛውን ያስከፋዋል። የአንደኛው ድክመት ሌላኛውን ያስደስተዋል። በነገራችን ላይ እንደዚህ አይነት አመለካከት ታጋይ በነበሩ የውሃሃት ካድሬዎች ዘንድ የተለመደ ነው። አስተዳደጋቸውና በጫካ ሲከተሉ የነበረው የግምገማ ስርዓት የፈጠረው ተጽዕኖ ይመስለኛል። ኮትኩታ ያሳደገቻቸው ህወሃተትም እርስ በርስ እንዲመቀናኙ አድርጋቸዋለች። ለነገሩ እንዲህ አይነት ባህሪ ካሬ በሆኑ ታጋዮች ብቻ ሳይሆን ወደ ወታደራዊ መኳንንት በተቀየሩ ተተሃ ታጋዮችም ዘንድ ሲንጸባረቅ ይስተዋላል። በመከላከያ ውስጥ መምህር በነበርኩበት ጊዜ በመናስተምራቸው የውሃት መኮንኖች ጥርስ የሚነክስብን በጓዶች መካከል በፈተና ውጤት መበላለጥ ሲፈጠር ነበር። አንድ ታጋይ የነበረ ተማሪ የሚያጽናናው የእርሱ 50% ማምጣት ሳይሆን የትግል ጓደኛው 49% ማግኘቱ ነው። በተመሳሳይ መንገድ 98% አግኝቶ ሲደሰት የነበረ ታጋይ ጓደኛው 99% አምጥቶ ከተመለከተ በንዴት ይንጨረጨራል። በቅናት ዛር ተለብልቦ እኛንም መቆሚያ መቀመጫ ያሳጣናል። የውሃት ታጋዮችን እኩል ባህሪ በማሰብ ላይ ያለው አቶ መለስ ታጋይ ጸሃይቱ እንድትናገር በግንባሩ ምልክት ሰጣት። ሳታስበው በቅናት እጇን አወጣች እንጂ የምትናገረው ነገር ግን አልነበራትም። መለስ ያለውን ቃል በቃል እየደገመች የሚያሰራ አቅጣጫ እንደሆነ አብራራች። እርሷ የምትመራው የሴቶች ሊግ ቁጥር 10000 እንደደረሰ ጨመረች። ቁጥሩ ከወጣቶቹ ያነሰው የሴቶቹ ሊግ ስራ በጥራት ላይ የተመሰረተ በስምና አድራሻ ፋይል ተዘጋጅቶለት የተሰናዳ እና እንደ ወጣቶች የማግበስበስ አቅጣጫን ስላልተከተለ መሆኑን አስረገጠች። መለስ ምላሽ አልሰጣትም። የውሃተት ታጋዮች ባህሪን ያወቀ ይመስላል። ለነገሩ ራሱ ጠፍጥፎ አበጃጅቷቸው እንዴት ይጣፉታል? ከስብሰባው በኋላ በነበሩት ቀናት አቶ መለስ ባስቀመጠው አቅጣጫ ለመተግበር የሚያስችል ማስፈጸሚያ ሰነድም አዘጋጀ።
የዞንና የቀበሌ ካድሬዎችን ጠርተን ያቶ መለስን መቅን እየተሸከመ አጥንት እንዲፈልጉ ኦሪንቴሽን ሰጠ። ካድሬዎቹ በዚያ ቀውጢ ወቅት አይደለም አጥንት ምስጥ የበላ እንጨት ለማግኘት አስቸጋሪ መሆኑን ቢገልጹ ማከላዊነት ነውና ጭንቅላታቸውን እየፈተጉ ተቀብለው ሄዱ። ካድሬዎቻችን ባሰማራን በ10ኛው ቀን የከተማው የኢሃዲክ ክንፍ በረከት ስሞን ቢሮ ላስቸኳይ ስብሰባ ተጠራን። እቅዳችንን እንድንቀይርና ከጥራት ይልቅ ብዛት ላይ እንድናተኩር አሳሰበን። ከብዛት ውስጥ ጥራትን ማግኘት እንደሚቻልና ድርጅቱ የቀድሞውን አቅጣጫ ሲያስቀምጥ በመድር ላይ ያለው ነባራዊ ሁኔታ እንዳላገናዘበ ማስረዳል። ከዚህ በተጨማሪም ጓድ መለስ ባስቀመጠው አቅጣጫ ከሄድን በአብዛኛው ሊጠጋን የሚችለው ድሮም ለኛ ቅርብ የነበረው እንደሚሆን አሳሰበን። እርግጥም ጓድ በረከት እንደገመተው በመጀመሪያው 10 ቀናት ካድሬዎቻችን መልምለው ከመጡት ውስጥ 80% ያህሉ የትግራይ ተወላጅ ወጣቶች ነበሩ። ብዙዎቹ ከዚህ ቀደም በክልሉ ወጣቶች ማህበር ታቅፈው ይንቀሳቀሱ የነበሩና የዩኒቨርሲቲ ትምህርታቸውን ሲያጠናቅቁ በልዩ ሁኔታ በአዲስ አበባ አየር መንገድ ገቢዎችና ሌሎች ፌደራል ተቋማት የተመደቡ ናቸው። እናም በሶስት ወራት ውስጥ በእያንዳንዱ ቀበሌ 1000 በከተማ 100000 ማለት ነው አዳዲስ አባላትን እንድንመለምል ትዕዛዝ ሰጠን። የመሸበርና የመደናገጥ ስሜት ቢፈጠርብንም ትዕዛዙን ተቀብለን ለመሄድ ግን አላንገራገርንም። በድጋሚ የተገላበጠ እቅድ አውጥተን የበታች ካድሬዎችን አወያየን። ካድሬዎቻችን ስለ ጤንነታችን ጥርጣሬ ገባቸው። የነዋሪውን አይን እየገረፈንና ተሸሽገን ባለንበት ሁኔታ ለመጥራት የሚያስቸግር ቁጥር መልምሉ የምትሉ ምን ነክቷችሁ ነው ሲሉ ሞገቱን። በተለይ አንድ ተስፋ የቆረጠ የቀበሌ ካድሬ እናንተ ምን ታደርጉ በመኪና ወጣችሁ በመኪና ተገባላችሁ በማለት ንዴቱን ገለጸ። አስከትሎ ስለተቀጣጠለችው የከሰል ፍማጫወተን እናንተ ከሰሉን አቀጣጥላችሁ ሲፍም ለዞን ተወረውራላችሁ። ዞኖች 2-3 ከአንደኛው እጃቸው ወደ ሌላኛው እፍ ያሉ ካመላለሱ በኋላ ለኛ ይወረውራሉ። እኛ ቀበሎች ከአንደኛው እጃችን ወደ ሌላኛው እያንቀረቀብን እንኖራለን። አንቴና የሌለው ህላዊው ዮሴፍ ተናደደ። ፍሪዮት አያሌው ፈገጋለች። ስብሰባው ሳይልቅ ተንቀባራሪው ፍም የሚል የግጥም ስንኝ ጽፋ አስነበበችን። ዘግየት ብሎ የሀገሬ ኮሜዲያን ትኩስ ድንች በሚል ርዕስ ቀልደውበት ተመለከትኩኝ። ጽሑፉ አላለቀም። በሚቀጥለው የትመት ቆማችን ክፍል 2 ይዘንላችሁ እንቀርባለን።